ሄሎ ተመልካቾች እንደምናችሁ በያላችሁበት ቦታ ሁላችሁም ሰላም እያልኩ ነው። ያ በቀደም ዕለት የሰራነው የሎጊንግ ሲስተም ነበር፣ የሬጅስትሬሽን ሙር ሰርተናል እና ዛሬ የምንሰራው የፒኤችፒ ሴሽን ነው። ፒኤችፒ ሴሽን ማለት አንዴ ሎጋውት ስናደርግ እና ወደ ኋላ ብንመለስ ያው የኛ አካውንት ድጋሚ ይከፍታል ማለት ነው። እሱ ልክ አይደለም። ምክንያቱም አንዴ ሎጋውት ስናደርግ የግዴታ የእኛን ኢሜል እና የዩዘሩ ኢሜል እና ፓስወርድ እንዲጠይቅ ነው እንጂ ወደ ኋላ ስንመለስ የኛ አካውንት እንዲከፍት አይደለም። ሌላ ዩዘሮች ወይም ለራሳችን ራሱ እንዲከፍት አይደለም። ስለዛ የምንጠቀመው የፒኤችፒ ሴሽን ነው። PHP ሴሽን ማለት way to store information in variables to be used across multiple pages ነው። አንድ ሴሽን ከሰራን በመልቲፕል ፔጅ ራሱ የኛ ሴሽን መጠቀም እንችላለን። የግዴታ አያስፈልግም። ምንጊዜም አንዴ ሎጊን ስናደርግ ድጋሜ ወደ እንዲጠይቀን አይደለም። አንዴ ሎጊን ስናደርግ በመልቲፕል ፔጅ መጠቀም እንችላለን ማለት ነው በእኛ አካውንት። እሱን እንሰራለን። ሴሽን መጀመሪያ ሲጀመር በሴሽን ስታርት ነው የሚጀምረው። በአውቶሎድ ዶት ፒኤችፒ የሰራ ነው። የሰራነው አውቶሎድ ፒኤችፒ ውስጥ ከታች እንወርድና ሴሽን ስታርት እንሰራለን። አንድ ሴሽን ስታርት ካደረግን ሴቭ እናደርገውና ከዚህ እንወጣለን። ሁለተኛ ደግሞ እዚህ ጋር የሎጊን ኮንትሮለር ባለፈው ዕለት የሰራ ነው። እዚህ ጋር እንመጣና የኢፍ ስቴትመንት እንጽፋለን ማለት ነው። ኢፍ ዩዘር ካለ ከለብ ብራኬት አድርገን ያው የዩዘር ሴሽን እንሰራለን። ዩዘር ሴሽን በቫሪያብል ዩዘር ብለን እንሰይመውና እንዲህ ስናደርግ ይሄን ሰርተናል። ከዛ አሁን ታችን ወርድና አሁን ይሄ አዲስ ሜተድ ሰርቻለሁ። ሎጋውት ማለት የኛ በተን ነው። ይሄን ጫን ስናደርገው ከአዲሱ የኛን ወደ ኋላ ተመልሶ የኛን ሎጊን ፎርም እንዲያሳይ ነው። መጀመሪያ ሴሽኑን ዲስትሮይ እናደርግና ምክንያቱም ሎጋውት ስናደርግ የግዴታ ሴሽኑ ዲስትሮይ መሆን አለበት። ሴሽን ዲስትሮይ ሰራና እዚህ ጋር አሁን ሄደር እንሰራለን። ሎኬሽን PHP index.php page login አሁን ይህን ሎጋውት ጫን ስናደርግ ወደ ሎጊንግ ኤንድ ኤረር ዲስኮኔክትድ ነው የሚወስደን ማለት ነው። አሁን ሴቭ ብናደርግ እና አሁን ቼክ ብናደርግ እዚህ ሪፍሬሽ አድርገን ቼክ ብናደርግ እዚህ ጋር ያውና ወደ እዚህ ላክን ማለት ነው። ዲስኮኔክትድ እዚህ ጋር የጻፍነው ማለት ነው። እሱ እንደዛ ካሳየን ልክ ነው። አሁን በመጨረሻም እዚህ ጋር የላርኒንግ ኮንትሮለር ማለት ወደዚህ ብንመለስ ያው ይሄ ሁላ ላርኒንግ ኮንትሮለር ነው። እስካሁን አይሰራም። አሁን ባክ እንዲያርገን ራሱ መመለስ እንችላለን። እዚህ እንመጣና ላርኒንግ ኮንትሮለር አሁን ድጋሚ የኢፍ ስቴትመንት እንሰራና አሁን set user
አሁን ይሄ ዩዘር ከሌለው ይሄ ሴት ዩዘር ከሌለው ቀጥታ ወደ ሎጊን የኛ ሎጊን ፎርም ይልከናል ማለት ነው ከአዲሱ እንድናስገባ። አሁን እዚህ ጋር ታች እንወርድና ዩዘር ማለት ሴሽን ዩዘር ነው ማለት ነው። ሶ ሴቭ እናደርግና ቼክ እናደርጋለን። እዚህ ሴቭ እናደርግና አሁን እዚህ እስቲ እንሞክራለን። gmail.com 000 ይከፍታል ማለት ነው። አሁን እንወጣ የሆነ your disconnected ነው የሚለው። ወደ ኋላ ደግሞ ይመልሰናል። ለምን እንደሆነ እንጃ። እዚህ ጋር destroy ሴቭ ያላደረኩት ስላለ እዚህ አሁን ሴቭ ብናደርግ ሪፍሬሽ እዚህ ጋር ብናደርገው ወደ ኋላ አይመልሰንም ማለት ነው። አሁን እስቲ እንሞክር። gmail.com 000 ይመጣል። ሎጎት ስናደርግ አይመልሰንም። አሁን ሁሉም እየሰራ ነው። እንዲህ ነው የሚደረገው። ኦኬ ሰላም ነው። ቻው። የሆነ ካገባችሁ ነገር ካለ ደግሞ በኮሜንት አድርጋችሁ ትለቃላችሁ። ላይክ እንዳደረሱ ኮሜንት እና ሼር ከፈለጋችሁ ያውና ሰላም ነው። ቻው።